ሰላም ሰላም ጤና ይስጥልኝ እንዴናችሁ ዛሬም ተመልሼ የመጥቻለው ዛሬ ጄላችሁ የመጣሁት የጾም አገልግል አዘገጃጀት የሚያሳይ ቪዲዮ ነው አሁን ወደ አሰራሩ ሄዳለሁ አብራችኙ ነው። እሺ በመጀመሪያ ከሁሉም በፊት ማረገው ድፍ ምስርና አተር ነው መቀቀለው ሁለቱንም በደንብ ጥብ ርጌ እቀቅላለሁ አተሩ ላይ ትንሽዬ ጨዋርጌበታለሁኝ ስጥደው እንደዛ አርጌ ስጥደው ቆንጆ ሆኖ አግኝቸዋለሁ ስለዚህ አተሩ ላይ ትንሽ ጨዋ አርጌ ሁለቱንም አበስላለሁ በመቀጠል ሽንኩርቱን ነው ደማቅሏላት ስለዚህ ለቀይ ወጥ ሽቀዩን ሽንኩርት ነው የከተፍኩትኝ እሱ ላይ ጨዋ አድርጌ ሽንኩርቱን አበስላለሁ ያው እንደምታቁት ሁልጊዜ ግዜ አድርጌ ነው ሽንኩርቱን ማበስለው ወጥ በምሰራ ሰዓት ከግራ ከቀኝ ርቄ ስለሆነ የምሰራው እንግዲህ ሁሉንም ከዛም ከልሲም እያረኩ ነው ማሳያችሁ ሽንኩርቱን በተወሰነ በጨው ካበሰልኩት በኋላ ብሬ በርበሬ ያረጋለሁኝ እንግዲህ ዛሬ በጣም የተለያየ ወጥ ነው የምሰራው በዛ ላይ እንጀራ መጋግራለሁ ስለዚህ ፈጠን ፈጠን እያረኩ ነው ማሳያችሁ የእያንዳንዱ ለየ ብቻ ማየት ከፈለጋችሁ ያው ቻና ሌላ ስላለ የሁሉንም አይነት ታገኙታላችሁ ከዚህ በፊት ስላዘጋጀውኝ ወጦቹን በጎን ደግሞ ያው ላልጫ የሚሆነኝ ሽንኩርት ጥጄ አበስላለሁኝ ያው በመቀጠል ዘይት ጨምራለሁኝ አልጫው ላይ እርድ አረጋለሁ እና የምትፈልጉትን እናንተ ደግሞ ቅመማ ቅመም ምናምን ጨምሩበት እኔ አልጫው ላይ ነጭ ሽንኩርት እና ቁንዶ በርበሬ ነው ያረኩበትኝ እና ትንሽዬ መጨረሻ ላይ ከኮረሪ ማረግበታለሁ እና ኮረሪማውን አላቁላላውን ብዙም ከምስሩ በኋላ ነው የምጨምረው ስለዚህ ምስሩን ጨምሬ አብሬ በደንብ አብስዬ አቁላላለሁኝ ከመከለሴ በፊት በርበሬውንም እንደዛው ካበሰልኩ በኋላ ዘይት ጨምሬ ደግሞ ከዘይቱ ጋር አብሬ አበስለዋለሁ ድፍ ምስሩንም እንደዛው ካቁላላዊ በኋላ ተወሰነ ከሽንኩርቱ ጋር የምፈልገውን ያህል ውሃ ከልሳለሁ ያው ወፈር ሲል ደስ ስለሚል ሳናበዛ ነው ውሃ ምንከልሰው ወጡ ላይ ጥቁር ቅመም እና ኮረሪማ ነጭ ሽንኩርት አድርጌበታለሁ እናንተ ደስ ያላችሁን የምትወዱትን ቅመማ ቅመም ጨምሩበት ስለዚህ እንደዛ ካረኩ በኋላ ምስሩን በደንብ አርጌ ጥብ ካረኩ በኋላ አበሬ በዘይቱ ከበርበሬው ጋር አሸዋለሁ ልክ እንደዚህ በደንብ ሽት ካረኩት በኋላ ትንሽ ምስሩ ከለሩ መቀየር ሲጀምር እከልሰዋለሁኝ የምፈልገውን ያህል ውሃ ጨምሬ አብስለዋለሁ ማለት ነው እና እንደ እንደዚህ በአንድ ቀን ሁሉንም ባሰሩት ጥሩ ነው እኔ በጣም የሚገርማችሁ ሁሉንም ነገር በአንድ ቀን ሰራለሁ ብዬ በጣም ነው እንጀራውንም ወጡንም በአንድ ቀን መስራት በጣም ይከብዳል እና እንደዚህ ማዘጋጀት ካለባችሁ ግን ቀደም ብላችሁ የተወሰነው አንድ ቀን ቀደም ብላችሁ ብታዘጋጁት ጥሩ ነው ብዬ ነው ማስበው ሁሉም በአንድ ቀን ሲሆን ይከብዳል እንደምታዩት አልጫው ደርሷል አሁን ቃሪያ ጨምሬ አወጠዋለሁ ስለዚህ እዚህ ጋር አሁን ደግሞ ሁለተኛውን አልጫ ጥጃ አለሁኝ እሱንም እንደ ቅድሙ ልክ በጀመሪያ እንደዚሁ ካበሰልኩት በኋላ ከዛ በኋላ ነው ዘይት የምጨምረው ሽንኩርቱ በደንብ ከዘ ውሃ የራሱን ውሃ ከጨረሰ በኋላ ዘይቱን አርጌ ጨው ነጭ ሽንኩርት ቁንዶ በርበሬ እርድ ነጭ ቅመም ሁሉንም እናንተ የምትፈልጉትን ሌላውን ማንኛውንም ቅመ ማርጉበት እሱን ካረኩ በኋላ አብስዬ አተሩን እጨምራለሁ አተሩንም ትንሽዬ አቁላለዋለሁ ከዘይቱ ጋር እና ከዘይቱካን ትንካልኩት ትንሽ ካበሰልኩት በኋላ ብዙም አልከለስም ምክንያቱም አተሩ ስለበሰለ ወረዲ ብዙ ውሃ ያስፈልገውም እና ትንሽዬ በመጠኑ ነው ውሃ ብዙዎቻችሁ ባለፈው የሰራውት ቪዲዮ ላይ ብዙ ጥያቄ ጠይቃችሁኛል በአብዛኛው መልሸዋሉ የመለስኩት ጥያቄ ተደጋጋሚ ጥያቄ ስለሆነ ነው ያልመለስኩትኝ ምክንያቱም ለሁሉም መመለስ በጣም ትንሽ ይከብዳል ና ሁሉንም አንድ ላይ አድርጌ በሚመጣው ቪዲዮ በተቻለ መጠን ለመመለስ ሞክራለሁ እንደምታዩት አተሩን በስሏል እሱንም ቃሪ አድርጌ ያወጣው ና በመቀጠል ደግሞ ካሮት አበስላለሁኝ ካሮቱን በዚህ መልኩ ነውን የከታተፍኩት ሁለት ቦታ ነው ማበስለው ምክንያቱም ሁለት አይነት ነው የምሰራው ስለዚህ ዘይት አርጌ ጠብሰዋለሁ ካሮቱን ሁለቱንም ዘይት አርጌ ነው የምጠብሰው እና ጨው አረጋለሁ ካሮት ሳበስል ካሮት ስታበስሉ ጨው ካረጋችሁበት ስኳር ስኳር የሚለውን ጣም ይቀንሰዋል እና ስለዚህ ካሮቱን ሳበስል ነው ጨው ማረገው ልክ እንደዚህ ካሮቱን ከጠበስኩኝ በኋላ እዚህ ላይ ሽንኩርት አረጋለውኝ በድስቱ ምሰራው ላይ ሽሪሚሪን የከተፍኩት ሽንኩርቱን እሱን ደግሞ ጨምሬ አበሬ ያበስለዋለውኝ በመቀጠል እርድ አርጌ በደንብ አበስለዋለሁ ሁለቱንም ያው ሽንኩርቱ ትንሽ መብሰል አለበት ይሄኛውን ደግሞ ካሮቱ ከበሰለ በኋላ አውጣዋለሁ አውጥቼ በንጹህ ሳህን ላይ አስቀምጣለሁ ምክንያቱም በኋላ ስለምቀላቀለው ማለት ነው ፎሶሊያ ነው ይህንን መስራት የፈለኩት ስለዚህ እዚሁ ዘይት ላይ በደንብ ተቀጥፎ የታጠበውን ፎሶሊያ እጠብስበታለሁ ፎሶሊያው ላይም ትንሽዬ ጨዋረገበታለሁ እንደዚህ አድርገን በምንጠብሰው ሳት ጨው አድርገን ይጣፍጣል በምንበላው ሰዓት ውሃ ውሃ አይልም ይሄኛው ደግሞ ካሮትና ድንች ስለሆነ አሁን በመቀጠል ድንቹን እጨምራለሁ እና አብሬ ጠብሰዋለሁ ቅድም ያረኩት ጨው ስለማይበቃ ትንሽዬ እዚህ ላይ ጨው ጨምራለሁ ሌላው ደግሞ ቁንዶ በርበሬ እና ነጭ ሽንኩርት ማርጌበታለሁ ስለዚህ በደንብ አፍስዬ ከጨረስኩ በኋላ ሳላበዛ እሱም ውሃ ጭምሬ ከለሰዋለሁ። ፎሶሊያውም የዚህን ያህል በስሏል ስለዚህ ሽንኩርቱን እጨምርና ሽርሚሪን የከተፍኩት እሱንም አብሬ ያበስለዋለሁ ከፈለጋችሁ ፎሶሊያውን አውጥታችሁ ሽንኩርቱን ማብሰል ትችላላችሁ ለብቻው ግን እንደዚህም ብታደረጉት ችግር የለውም ለዛ ነው ከላይ ጨመርኩት አያችሁት ልክ እንደዚህ በምታዩት መልኩ በስሏል ስለዚህ አሁን ካሮቱን ጨምርና የሚፈልገውን ቅመማ ቅመም ከላይ ያረጋለሁ እና እዚህ ላይ የተጠቀምኩት ዱቄት ነጭ ሽንኩርት ነው ስለዚህ ዱቄት ነጭ ሽንኩርት አድርግበት ነጭ ቅመም ቁንዶ በርበሬ አድርጌ ጨው ካስፈልገው ጨው ጨምራለው አብሬ ጠብሷለሁ ማለት ነው ስለዚህ አሁን ይበቃል ቃሪያ ጨምሬ አውጣዋለሁ እንደምታዩት ድንችና ካሮቱም ደርሷል ስለዚህ እሱ ላይም ቃሪያ ጨምርና አውጣዋለሁ ስለዚህ አሁን ደግሞ ሌላኛውን ድስቴን ጥጃለሁ እሱንም ቅድሙ ሽንኩርቱ ውሃ ውስጥ ከሚጨርስ ድረስ አበስሏለሁ ትንሽ ጨው ጨምሬ ሽንኩርቱ የተወሰነ ውሃውን ከጨረሰ በኋላ ዘይት ጨምሬ በዘይት ደግሞ ጠብሰዋለሁ እዚህኛውም ላይ ቅድም እንዳረኩት ቅመማ ቅመሞችን እጨምራለሁ የፈለጋችሁትን እንዳልኳችሁ ጨምሩበት እኔ ቁንዶ በርበሬ ኮረሬማ ነጭ ሽንኩርት አርጌ እነሱን ከጨማመርኩ በኋላ ጎመኑን እጨምራለሁ ማለት ነው ይሄኛው ደግሞ ያው ጥቁር ጎመን ነው እንደምታዩት ስለዚህ እሱን ጨምሬ አበስለዋለሁ ይሄንን ስሰራ መክደን የለብንም ምክንያቱም ከከደን ውሃ ስለሚያወጣ ውሃ እንዳያወጣ እሳቱን ሀይል አድርገን ክፍቱን አድርገን ነው መጥበስ ያለብን አያችሁት እንደዚህ አድርገን በምናበስለው ሰዓት ምንም አይነት ውሃ አይወጣውም ስለዚህ በደንብ አድርገን ጥብስ አድርገን እናበስለዋለን በደረቁ ማለት ነው እሱም ከበሰለው በኋላ ቃሪያ ጨምሬ ያወጠዋለሁ በመቀጠል በስተመጨረሻ ድቅቅ ተደርጎ የተከተፈ ሽንኩርት ጨው አድርጌ ና በትንሽ ይ ነው እንደምታዩት ይሄኛውን ብዙ ማብሰል አይጠበቅብንም ከመፈለጋችሁ ግን በደንብ ብታበስሉ ችግር የለውም ስለዚህ ዘይት አድርጌ በዘይት አበስለዋለሁ ያው ለብ ለብ እንደማድረግ ማለት ነው ስለዚህ እንደዛ ካረኩ በኋላ ድቅቅ ተደርጎ የተከተፈ ቲማቲም አድረግበታለሁ ልክ እንደዚህ እንዳያችሁት ለብ ለብ ነው ብዙ ብዙም አላበስለው ይበቃዋል ይሄንን አውጣዋለሁ እና ከፈለጋችሁ በጥሪ መስራት እንችላለን እኔ ለቃሪያ ስንቅ ነው ይሄን ያዘጋጀሁትኝ እንደምታዩት ሁሉንም ጨርሻለሁ አሁን እንጀራ ወደ መጋገር ይሄዳለሁ ማታ አብሲ ጥዬ ነው ያሳደርኩትኝ እንጀራው እንዳልኳችሁ በሚመጣው ቪዲዮ ላይ ለሁላችሁም መልሱን ይዤላችሁ መጣለሁ ለጠየቃችሁኝ ጥያቄ ኮመንት ላይ ብታነቡት ግን በአብዛኛው የጠየቃችሁኝን መልሱን ታገኙታላችሁ አይ ቲንክ ብዙዎቻችሁ ኮመንት አታዩም ማለት ነው ስለዚህ በሚመጣው ቪዲዮ መልስን ይዤላችሁ መጣለሁ ለጠየቃችሁኝ ጥያቄ እና ዛሬ የምጋግረው ሁለት አይነት እንጀራ ነው በጥቁሩ ጤፍ ና በነጩ ጤፍ እንደዚህ እንደምታዩ ታዘጋጅቼ ያደርኩት ያደርኩትኝ ስለዚህ እንጀራው እንጋግራለሁኝ ስለዚህ አሁን እንደምታዩት ምጣዴና ስምቻለው አንድ ጥቁሩን አንድ ነጭን አንዱ ጥቁሩን አንዱ ነጭን እያረኩ ነው መጋግረው አይ ቲንክ መጀመሪያ እንጀራው መጋግር ነበረብኝ ምክንያቱም እንጀራው እስከሚቀዘቅዝ ወጡን መስራት እችል ነበር እኔ ግን ው ጠዋት ተነስጄ እንጀራው እስከሚደርስልኝ ብዬ እንትኑ ሊጡ ማለት ነው ወጡን የሰራሁትኝ ና ሳስበው ግን መጀመሪያ እንጀራው ከሚጋገር ይቀዘቅዝ ነበረ እና ለማቀዝቀዝ ትንሽ ያስቸግራል የዛኑ ቀን የምሰሩት ከሆነ በምታዩት መልኩ እንጀራ አዘጋጅቼ ሁሉ ነገር ጨርሻለሁኝ ስለዚህ ቀጣይ የሚሆነው ስንጉን ማዘጋጀት ነው ሽንኩርት የተቆላላውም ቀዝቅዟል አሁን እንዳያችሁት እንጀራው ቆንጆ ሆኖ ተዘጋጅቶልኛል ዛሬ ግን ብዙም እንደበፊቱ አይደለም ግን ምንም አይልም ለስላሴው ግን በጣም የሚገርም እንጀራ ነው በተለይ ጥቁሩ ጤፍ እንዴት እንደሆነ አላቅም በጣም ለስላሳ ነው ብዙ ጊዜ ጥቁሩና ነጩን እየቀላቀልኩ ነው የምጋግረው ዛሬ ግን ለየብቻ ነው ጥቁሩ ጤፍ በጣም ለስላሳ ሆኖ ነው ያገኘሁት ከነጩ ስለዚህ ቃሪያውን በደንብ አዘጋጅቸዋለሁ ውስጡን ባዶ አድርጌ ቅድም ያቁላላ ነው ሽንኩርቱን ምንፈልገውን ያህል ውስጡ መጨመር ነው ማለት ነው ስለዚህ ቃሪያ ስንጋችንን ካዘጋጅተን ከጨረስን በኋላ ያው እንደምታዩት እኔ መሶቤ ላይ ነው ማዘጋጀው ስለዚህ ላስኪ ተሸፍነዋለሁ በደንብ አርጌ ያው ወጥ እንዳይነካካው መሶቡን ላስኪ በኋላ ነው ማረገው ልክ እንደዚህ ካዘጋጀሁት በኋላ ያው የምንፈልገውን ያህል እንጀራ አድርጋለሁ ከስር አንድ እንጀራ ነው ያደረኩትኝ ሁለት እንጀራ ብታረጉት ግን ሞር የተሻለ ነው እኔ አንድ እንጀራ ነው ልክ እንደዚህ እንጀራውን ካነጠፍኩኝ በኋላ ለመጀመሪያ ያረኩት ምስር ወጡን ነው በደንብ አድርገን ማድረግ አለብን እንዲርስ ስለዚህ ልክ ፒዛ ስናዘጋጅ እንደምናዘጋጀው በደንብ እንጀራውን ከጥቅ እስከ ጥቅ ወጡን እናለብሰዋለን ልክ እንደዛ ካረግን በኋላ ቀጥሎ ነጩን እንጀራን ያረኩትኝ እሱንም እንደዛ ካረኩ በኋላ አተሩን ወጥ አረጋለሁኝ ልክ እንደ ቅድሙ ጥግ እስከ ጥግ አድርሰን በደንብ አድርገን ወጡን ማድረግ አለብን እንደዛው እያርኩኝ ው ይቀጥላል ምስሩን አረጋለሁኝ እሱንም እንደዛው ጥግ ከጥቅ አድርጌ እንጀራ አረጋለሁኝ ከዛ ደግሞ ፎሶሊያን አረጋለሁኝ ከዛ ደግሞ እንጀራውን አረጋለሁኝ ከዛ ድንቹን አረጋለሁኝ አንድ ጥቁር አንድ ነጭ እንጀራ ያረኩኝ ያረኩትኝ እሚ ያህል ወጥ ማረግ አለብን ከዛ በኋላ ድንቹን ካረኩ በኋላ ደግሞ ጎመኑን አረጋለሁኝ እሱንም እንደዛው ካረኩ በኋላ ሁሉንም እንጀራ እንዳያችሁት ከላይ ከላይ ነው አይኑን ወደ ላይ አድርገን ነው ነው ልክ መጨረሻ ላይ ሁሉንም አርገን ከጨረስን በኋላ የመጨረሻውን መጨረሻውን እንጀራ ደፍተን ነው ማለት ነው እንደምታዩት እንጀራው ዛሬ ብዙም ቆንጆ አይደለም ያልኳችሁ ለዚህ ነው ስለዚህ እንጀራውን እንደዚህ ካረኩ በኋላ የመጨረሻው እንጀራ ላይ ነጩንም ጥቁሩንም እንጀራ እንደዚህ ከሁለት እንጀራ ማለት ነው ቅድም እንዳልኳችሁ ከስርም ሁለት ብታረጉበት በጣም አሪፍ ነው ያልኳችሁ ለዛ ነው ለማጣበቂያ እንዲበቃን ማለት ነው ስለዚህ ሁለት እንጀራ ደራርብ በታለው ከዛ ካረኩ በኋላ እንሸንሽኗለን ማለት ነው እንደ ዳቦ ቆርሰው የሚበቃንን ያህል ስፋቱን መርጠን እንሸነሽንዋለን። ለአንድ ሰው ይበቃል ብለን ያሰብነውን ያህል ማለት ነው ልክ እንደዚህ ሸንሽነን ከጨረስን በኋላ ሰነግነውን ቃሪያ መሀል ላይ በሳበሳ እያደረግን ቁጭ እናደረጋለን የመጀመሪያውን ቃሪያ ሳልበሳ ነበር ያረኩትና ትንሽ ያስቸግራል ስለዚህ በቀጭን ቢላ በሳ አድርገን ብናደረገው በቀላሉ ይገባልናል እንደዚሁ ከምንገፋው ማለት ነው እንደምታዩት ሁለተኛውን እንጀራ ሳረግ ሳረግ እንደዚህ እየበሳውን ያረኩት እንደዛ ሲሆን በቀላሉ ይገባልናል ቃሪያው ስለዚህ የምንፈልገውን ያህል ዙሪያውን ቃሪያ ማድረግ ነው ለእያንዳንዱ ሶ ሲያነሳ ከቃሪያ ጋር ይደርሳቸዋል ማለት ነው ከፈለጋችሁ ግማሹን ቃሪ አርጋችሁ ግማሹን መተው ትችላላችሁ እኔ ግን ሁሉም ላይ እንደምታዩት እኔ ደረደርኩትኝ ስለዚህ በዚህ ሁኔታ አዘጋጅቸዋለሁ ማለት ነው እንደምታዩት ልዩ ነው ያው ጠዋት የተጀመረ ማታን ያለቀው አሁን መሽቷል እና ይህን ይመስላል ው እንደዚህ አድርገን አዘጋጅተን ሰው ጋር ሚዘ የምንሄድ ከሆነ አንዳንድ ጊዜ ውጭ ወጣ ብለን ሰው ጠርተን ምናምን ሰብሰብ ስንል እንደዚህ ሰርተን ብናዘጋጀው ደስ ይላል በጣም ነው የሚጣፍጠው ደግሞ በተለይ ደግሞ ሲያድር ልዩ ልዩ ጣም ነው ያለው ቀዝቀዝ ብሎ እና እንግዲህ እንደዚህ አዘጋጅቸዋለው የሚገርማችሁ ይህንን ምን ወደሽው ብትሉኝ ልጆች ጎመን አልበላም ይህን አልበላም ይህን አልበላም የሚሉ ልጆች እንደዚህ ተዘጋጅቶ ሲሰጧቸው በጣም ነው የሚበሉት የኔ ልጆች አሁን ጎመን ፎስለ ምናምን በፊት ይበሉ ነበር አሁን ግን ያው ቢ ማለት እንደዚህ ተዘጋጅቶ ግን ሲሰጣቸው የሚገር በሚገርም ሁኔታ ጣፍጧቸው ነው እና በላም ልጅ ይበላል ብዬ ነው የማስበው በተለይ ከነ ቃሪያው ቃሪያው ደግሞ የማያቃጥል ከሆነ ከሆነ የኔ ልጆች በጣም ነው ስንግና በእንደዚህ ሁኔታ በሰሩላቸው ይበላሉ ማለት ነው እንግዲህ የዛሬው ቪዲዮ ይሄን ይመስላል ትንሽ ረዘም አድርገው ያለው መሰለኝ በጣም ይቅርታ ከረዘመባችሁ ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ እንዳልኳችሁ በሚመጣው ቪዲዮ ሁሉንም መልስ ይላችሁ እመጣለሁኝ እስከዛው ሰላም ቆዩኝ ን ዩ ፎር ባይ